ከቅድም ጀምሮ በለቅሶ ያለች አንድ ሴት አያታለሁ። ይሄ መልስ ከማንም አልተገጀም። ልጄ ለምን ሞተ ልጄ ለምን ሞተ እያለች የሚታለቅስ አንድ ከአዳማ የመጣች ሴት ነው ማያት። ከአዳማ የመጣች ማናት? ከአዳማ የመጣች ይሄ በጌታ መንፈስ ከብቼ ሳየው ጥርናየው የካቲት 13 ልጅሽ የሞተሽ ልጅሽ የሞተው በውሃ ነው በውሃ ነው። ከአዳማ ነስ ከየት ነው የመጣሽው? ከአዳማ። አንቺ እስከሆኑ ግራ ገብተሽ ነው ያለሽው። ግራ ተጋብተሽ በለቅሶ ውስጥ ነው ያለሽው። ዙሪያሽ ሙሉ ሳየው እኔ አሁን ጌታን በዚህ ያሳየው አብይ አባ አሁን አንተ ያይ ያለው ወደ የእሷ ጉዳይ አይደለም። አንተ የምትለው ሰው ሁለት ሰው በእጁ የሞተው ሁለት ሰው በእጁ ይሞቷል። የመጣው ከአዳማ ማለት ነው። ወንድ ነው ማያው አንተ እያየ ያለው እይታ ልክ ነው። የራስን ቀጥል። አንተ ከተነሳ ትጸልያለህ? እሺ ከቆመ ይጸልላሉ። ዙሪያሽን አየው የሚያግዝ ሰው የለም። ሀዘንሽ በየዓመት እየመጣ እየተደጋገመ ነው። ስኬት የሚባል በሕይወትሽ አይተሸጋለ። እግዚአብሔር አለ የለቅሶ ምዕራፍ ካንቺ ይዘጋለሁ። አሜን። ሕይወትሽን መልካም አደርጋለሁ። አሜን። ደጆችን ይከፍታለሁ። አሜን። አሁን ያ ሀዘን ባንቺ ቤት ላይ አይደገምም። አሜን። ያ ለቅሶ ባንቺ ቤት ላይ አይደገምም። አሜን። የምትወጂው ልጅ ሞቶሻል አይደለ? አሁን እግዚአብሔር ብሎኛል ገና የካሳ ልጅ ይሰጥሻል። አሜን። 2001 አየው፣ 2002 አየው፣ 2003 አየው፣ 2010 አየው። ከዛ ወረሴ ነገሮች እየተበላሸ እየተበላሸ እስከዚህ መጥቷል። ጥሩ ወንድም የለሽም፣ ጥሩ አባትም እያየሁ አይደለም። ዙሪያሽ ሙሉ ባንቺ ብቻ ስትንከራተሽ እያየሁ ነው። ጌታ ሆይ አንተን አመልካለሁ፣ ወደ አንተ ያለቅሳለሁ፣ ግን ማን ነው የሚረዳኝ ብለሽ ብቻ ስታለቅሻለሁ። ስራ ቀይረሻል፣ አካባቢው ቀይረሻል፣ ከተማው ቀይረሻል። ምንም የሚታይ ነገር የለም። አሁን በጌታ መንፈስ ገብቼ ሳየው አካውንትሽ ራሱ ባዶ ነው ያለው። ወደዚህ የመጣሽው ምክንያት አፖስትል በራእይ አይተሽ ነው። ያ ራእይ እሱ ለእኔ እውነትም ከተናገረ በእኔ ህይወት ይፈጥናል ብለሽ መተሻል። ያ ራእይ በእኔ ህይወት እሱ ከተናገረ ይፈጥናል መተሻል። ላይ ሰላም በይ። ከዚህ ቀን ጀምሮ ለቅሶ ካንቺ ላይ በቃ። ከዚህ ቀን ጀምሮ ሀዘን ካንቺ ላይ ፈረሰ። አሜን። ነፃ ወጥተሻል። ሂጂ ሰርኩሲ ተብይ ሲጋ ሂዲሲ ለትራባ ሳታ ታራባ ዲያስ አንቺ ሴት ቆሚ ሲ አንቺ ቆይ ከእጅሽ በድንገት ይወጣ ዘመንሽ ሙሉ በለቅሶ ላይ ሊያስቀምጥ እድሜ ልክ ሁሉ በለቅሶ እንድትኖር ደስተኛ ሆነሽ እንዳትቀመጪ ጠላት ያስቀመጠው ትልቅ ጥያቄ አለ። በጌታ መንፈስ ገብቼ ሳየው ጭንገፋ አንድ፣ ጭንገፋ ሁለት፣ ጭንገፋ ሶስት፣ ጭንገፋ አራት፣ ከአራት በላይ ጭንገፋ ያለው ትክክል ነው። የእግዚአብሔር ሰው በጌታ መንፈስ አሁንም አያለሁ። ለወልድ የደረሰ ልጅ ከማህፀንሽ ላይ ሲወጣ አንደ ያስኩ ሲባል ደም ሲፈስ ዞረሽ ነቢያት ቦታ ሄደሻል። የትም ቸርች ገብተሻል፣ መብት ያጣሽ ከወለሽ በኋላ ደግሞ ከእጅሽን የበላ በትዳርሽ አርፈሽ ያኖረሽ በህይወት ደስተኛ ሆነሽ ያልተቀመሽ አንድ ብዬ ከ1998 ጀምሮ አሁን ድረስ ያለው ለቅሶ ለቅሶ ነው። ተመጣጣሪ በጌታ መንፈስ እኔ ማየው ምንጩን 1998 ጀምሮ ነው ማየው። ከዛ ጊዜ አንደኛ ሲቶሎጂ ፍሬያማ አይደለሽም፣ ሲሰራም ሲታገቢ ፍሬያማ አይደለሽም። ሁልጊዜ በእናንተ ቤት ውስጥ ያለው ትልቁ ችግር ምንድን ነው? አግብቶ እህቶችሽ እንዳይቀመጡ አንቺም አርፈሽ እንዳትቀመጪ ጠላት ብዙ ነገር አበላሽቶብሻል። አሁን እንኳን በአባትሽ ቤት የሚመለከው አምልኮ አየውና ይህ አምልኮ በየዓመት የሚገበር ነበርና ከአባትሽ በኋላ ሁሉ ቆመ፣ ሰዎች ሁሉ ተበታትኗል። አሁን የፈረሽው ነገር አንዳለ ጌታ ሆይ አሁንም ያለ ልጅ ሊሞት ነው እያልሽ ነው። አሁንም ያለ ትዳር ሊጠፋ ነው እያልሽ ነው። ሰርተሽ ደክመሽ ሮጠሽ ነገርሽ ሁሉ ባዶ ነው። የኢትዮጵያ ንግድ ባንክ አካውንት አየው ገብቼ ሳየው በጣም የወረደ ትንሽ ብር ነው ያለው። ህይወትሽ ሁሉ በለቅሶ ያለቀ ነው ወይ ብለሽ የምታለቅሽ ነገር አለ? ቆይ አስተር እህት ናት፣ ያንቺ እህት ናት። ሽባ ሊያደርጋት ጠላት ያቅደው ቅጣ ነው ፈረሰ። አልማዝ ተፈውሰሻል። አንቺ በሚመጣው ዓመት ወንድ ልጅ ይዘት መጫለሽ ሳ ሆኖልሻል። ህጭቆች በይ ዘርጎ አንድ ብቻ ለማለት አንድ ሰው ብቻ
እኔ የጌታ መንፈስ እንደዚህ የሚያስረክብ ላና ሰዎች ስጦታ አለ። የሆነ ያለቀ ትግል የለው ሳትታቀል የምትቀበሉ በረከት አለ። አሜን። ለማለት ሰው ይሄ ለአንዳንዱ የቅባት አሜን፣ ለአንዳንዱ የትዳር አሜን፣ ለአንዳንዱ የስኬት አሜን። ውሸት በኢየሱስ አሜን። ሃሌሉያ። አንድ ሰው ለማለት ታሪ እዚህ ጋር የሆነ ጌታ መንፈስ ያሳየኛል። እኔ በልስ ከዚህ በኋላ የሆነ ቦታ ላይ አልቀደምም። እኔ በልስ ከዚህ በኋላ አላ የሆነ መንገድ ላይ አልቀደምም። አየው በጌታ መንፈስ 2002 አየው በጌታ መንፈስ 2003 2004 2005 2006 2010 እስከዚህ ድረስ በጣም ጌታ ጋር ትከራከራለህ፣ ግን ለውጥ የሚባል በሕይወት አይታታም። በትክክል በጌታ መንፈስ ገብቼ ሳይሆን ጌታ ሆይ ዛሬ እኔን ካላየኸኝ አንተ ረስተኸኛልና ምንድን ነው ብለህ ቁጭ ብለህ ስትከራከር እያየሁ ነው። በትክክል እንደ ማንኛው አገልጋይ ራይታ ያለ መጽሐፍ ታነባለህ፣ ትጸልያለህ፣ ግን ስኬት የለም። በትክክል ይሄ ለአንተ ስኬት የከለከለው ምንጩን እንጀል እጄ ሳየው ከአባቴ አባት ቤት ይመጣው መርገም ነው። ሰፈር አሁን ያለ ከሆነ አባቴ ያለበት ተናገረኝ እያልኩ ነበር። የአባቴ መኖርን ንገረኝ፣ ምንጩ በሱ በኩል ከሆነ ይፍረስልኝ። አሁን እየተከራከርኩ ያለው እሱን ነው። በጌታ መንፈስ ወደ ወራ ሄጄ 1983 ጀምሮ ያለው አለ። በትክክል 1983 በትክክል ክብር ያለው ጩኸት ይልታ። ሃሌሉያ ረታ ሳታቶሮ ያውላችሁ ለብዙ ሰዎች እንዳሉ ምንጫችሁ ላይ የተቀመጠ የጠላት አስራት ሲፈርስ አለ። ስኬታችሁን የበላ በረከታችሁን የበላ የጠላት አስራት ፈረሰ። አሜን። አንድ ሰው ጮክበና ፈረሰ በለስ ፈረሰ። የአንበሳ ልጅ አንበሳ ነው፣ ፈጽሞ ድመት ሊሆን አይችልም። ዛሬ በላይ ላይ ያለው ቅባት በአንድ ሰው ላይ የሆነ የክብር መንፈስ አሜን፣ የጸጋ መንፈስ አሜን፣ ውሰት በኢየሱስ አሜን። ያው ጌታ ምስክር ነው። ባለፈው እንዲህ እያዩ ነበር። እግዚአብሔር እንዲህ አለ 2013 ነቢይ ተስፋ ያለ አሁን ሲል የነካ ሰው ሁሉ ይባረካል አለ። አሜን። ማን ነው በረከት የሚፈልገው? ያው ፕሮስፐሪቲ አኖንቲንግ ማለት ሲመጣ ያንተ ታሪክሽን ህይወትን ቤትን ይቀይራል። አሜን። አንድ ሰው ካለበት ነቅነቅ አድርግና ውስ አሜን። አጃ ሮሳካ ይህ ነቢይ እዚህ ቸርች ብቻ ነው ይህ ምስጢር የተገለጠው እንጂ ሌላ ቦታ የትም አልተገለጠም። አዎ እኔ ምንጩን ሄጀ ሳየው 1983 ሂዳር 22 ከቀድሞ 8 ሰዓት ቀይ 49 ደቂቃ ላይ አባት ከቤት ወጣ። የለም። አዎ ከቤት ወጣ። ሄደ የት ገባ አላውቅም። የለም። የጌታ መንፈስ ያሳኛል። ከኤርትራ ምድር ወደዚህ እሱን አስገባው። አሜን። በጣም ደክሞ በጣም አርጅቶ ነው ማለት አዎ በትክክል ጂሰስ አዎ በትክክል ክብር ጩኸት ያለው በቅርብ ቀን ጓደኛዬ ታርዷል። እኔ ነኝ የምጸልይለት። በቅርብ ቀን ጓደኛዬ ታርዷል። ማን እንዳረደው አላውቅም። ተንበርክኬ ጸለይኩ። በቃ እግዚአብሔር ሆይ እንግዲህ አንተ እንደምታደርግ አድርገኝ ብዬ ነው መጣሁ። አሁን ለአንተ ይሄን ምስል አባ ባያወራ ኖሮ የጓደኛው ያው የሟቹ ቤተሰብ አንተን አጥብቆ ሲፈልጉ ነው ማየው። ይፈልጋሉ አሁን ዘርጋና ከዚህ በኋላ ነው። ከዚህ በኋላ የኔ ይችላል። እኔ አገልጋይ ነኝ። እኔ አልቀደምም። የማንም ደም በእጄ ላይ የለም። እኔ እግዚአብሔር የገለጠኝ ነው የማውራው። አንተ አልገደልክም። እሱ ሰበብ ባለፈው መንገድ ላይ ነው አንተ እየተከሰስክ ያለው። በዛው መንገድ ልጁ በሞተበት መንገድ ሳልፍ ነው አንተን የተጣጠሩት እንጂ አንተ አልገደልክም። እኔ አልገደልኩም። ሲገደልም አልነበርኩም። እኔ በትንሽ ቤት ተከራይቼ ነው የሚጸልየው። ከመሞቱ በፊት ትንቢት ተናግሬ ያለ የት ከየት ሀገር ነው መጣው? ለሱ ዘንድሮ ይባላል ስሙ ማለት ነው። ወይ ከየት ሀገር ነው መጣው? ከቤንች ማጂ ከሚዛን ተፈሪ ጉጃ ቀበሌ ይባላል። ሃሌሉያ። አንተ ቤንች ማጂ ሲባል የጌታ መንፈስ ካርታ ያሳያል። ካርታ ላይ ሳየው ብዙ ከተማ አይደለም፣ ብዙ ገጠር አይደለም፣ መካከለኛ የሆነ ከተማ ነው ማየው። አዎ በጣም የሆነ በቁጥር ያሉ ቤቶች ውስጥ ነው ማየው። በትክክል በእነዚህ ውስጥ ኮብልስቶን እያዩ አይደለም፣ ቀይ አፈር ነው ማየው። በትክክል ቀይ አፈር አይቼ ቀጥታ ወደ አንተ ቤት ገባው። እሺ ስገባ እንደ ግራር አይነት እንጨት በሌላ ያለው እውነት ነው። የሆነ አሮጌ ቆርቆሮ ያለው እውነት ነው። ይሄ አልጋ ክላስ የለው ለብቻ አራት በአራት የሆነች አንድ ክላስ አያታለሁ እውነት ነው። በዛ ቦታ ላይ ከዚህ ሌላ ሱ በጥቁሩ አንተ የለበስከው አንድ ፎቶ አሮጌ ፎቶ ያለው እውነት ነው። አልጋ ያለው አንድ የተኛበት ብራሽ ነው ማየው እውነት ነው። አንድ ትራስ ብቻ ነው ማየው እውነት ነው። አንድ አመሶላ ብቻ ነው ማየው እውነት ነው። በትክክል በትክክል ቤት ገብቻለሁ እንደኔ። በትክክል አያንተን ቤት አውቃለሁ እንደኔ። የኔ ቤት አታውቅም። ትክክለኛ ፕሮፌሲ ትክክለኛ ትዚ
አንድ ብዬ ሶስት ዱካ ወንበሮች ነው ማየው። አቤት ሶስት ዱካ ወንበር ትናንሽ ዱካ ወንበሮች ነው ማየው። በትክክል ነው ጌታ ሆይ፣ ያንተ ፍቃድ ከሆነ ከዚህ ቤት አውጣኝ ያልክ ነው። አዎ ቤት ለቆ ቀለምም የለም ባዶ ነው ያለው ቤቱ። ወጥ የሆነ ጭቃ ቤት ነው ማየው። እግዚአብሔር ከዛሬ ቀን ጀምሮ ከዛ ቤት ያወጣና ጅማ ከተማ አንተ ገብታል። አሜን። አንተ በህይወት እያለ አንተን የገቡ ሰዎች አለው ያንተን ክብር ያሉ። አሜን። 2012 ላይ ያየው ከአፖስትል ጋር ያየው ራእይ ይፈጸማል። 2013 በዚህ ዓመት ያየው ራእይ ይፈጸማል። ከዛሬ ቀን ጀምሮ ያንተ እግር ውጣ ሲወርዛ። አሜን። እስኪ ከዚህ በኋላ በለሽ አልሰወርም፣ አልሰወርም። የኔ ነገር የኔ ነገር በአደባባይ ላይ በአደባባይ ላይ ይገለጣል፣ ይገለጣል። አባቴ 1982 ሰማንያዎች 77 76 አየውና አስቸጋሪ ሰው ነበር ይላል ጌታ መንፈስ። በትክክል ነው። አስቸጋሪ አብሾ አለበት። እናቴን አስቸግሮ ነው መከላከያ ገባ፣ በዛ ጠፍቶ ተመልሶ መጣ። እናቴን አስቸግሮ ትክክል ነው። የእግዚአብሔር ሰው አስቸጋሪ በትክክል ጭብጨባ ያለው ክብር የእሱን ቤተሰብ ሁሉ አላውቅም። የአባቴን ቤተሰብ በሙሉ አንድም አላውቅም። አድራሻውን አይሰጥም። ይሄ ሰውየው ብዙ ደም አለበት ይላል የጌታ መንፈስ። ከዚህ ቀን ጀምሮ ይሄ መንፈስ ወደ አንተ እንዳይተላለፍ ሰብር ያለው። አሜን። አንተ ታላቅ አገልጋይ ትሆናለህ። አሜን። ደጆቹን ለአንተ ይከፍታለሁ። አሜን። የለቅሶ ምዕራፍ ካንተ ላይ በቃ። አሜን። የሀዘን ዘመን ካንተ ላይ በቃ። አሜን። እና እየሮጥክ እዚህ ጋር ና ከፍ አድርግች ከፍ አድርግ። እኔ ማየው እጥፍ ወደ ዝሱ ይረንየ ና እዚህ ጋር። ከዛሬ ቀን ጀምሮ ያንተ ታሪክ ከዚህ ቀን ጀምሮ ያንተ ነገር ተቀየረ። እጅን አምጣ በኢየሱስ ስም። በዚህ እጅ ላይ ብዙዎች ይፈወሱ። አሜን። መርገም ይሰበር። አሜን። ጨለማ ይመጣ። አሜን። ሂድ ቁጭ በል። ዛሬ ያንተ ቀን ነው። እዚያውም ነቢይ ተስፎ የጸለላችሁ ሰዎች እዚህ ጋር ነው። እስቲ ነቢይ ተስፎ የጸለላችሁ ሰዎች ወደዚህ ነው። እና ተንበርክ ያንቺ አንቺ አሁን ልጅ የለሽ ልጅ የለሽ የለን። ከዛሬ ጀምሮ በጌታ በኢየሱስ ስም የአሁኑ ትንቢት ሁሉ አጸናውልሽ፣ ፈጽሞ ይሳካልሽ፣ ነገርሽ አይበላሽም፣ እድሜሽ ተቀየረ። ልጅ ብቻ አይደለም በህይወትሽ ሁሉ አንተ ከሰው ጋር ነው እ ባለቤትህ ናት። የት ነው ቤታቸው? ላነግ ከዞን ከዛ መታች ነው። 14 አመት 14 አመት አስታውሳለህ እ ከዛ ቀን ጀምሮ እስከ ዛሬ ያለው ኪሳራ ካንተ ተነስተዋል። አሜን። ከቤቱ ተነስተዋል። አሜን። ከህይወቱ ተነስተዋል። አሜን። እኔ ካንተ ጋር ሆናለሁ። አሜን። መቼ ነው የምትመለሰው? ወደኋላ ማክሰኞ። በጣም መልኩ የሚያምር የመጀመሪያ ወልድ። አሜን። በሁለተኛ መንታ ልጅ። አሜን። ወልዳችሁ መንታችሁ ነው ማያችሁ። አሜን። የምስጋና ጊዜ አለ። አሜን። አንደኛ ይሄ ትዳር ላይ ከባድ ውጊ አለ በትዳራችሁ መካከል። እሺ እግዚአብሔር ባይረዳችሁ ኖሮ ይሄ ትዳር በጣም አደጋ ላይ ቆሞ ነው ማየው። አዎ ትክክል ነው። የእግዚአብሔር ሰው ባትመጡ ማማ ቀጣይ ያለው ጉዳይ ጥሩ አይደለም ማየው። እናንተ በደከማችሁ ጊዜ ጌታ ተነስተዋል። በፍጹም ትወልጃለሽ። አሜን። ያው ይሳካል። አሜን። ደግሞ አንተ ድሃ አትሆንም። ህይወቱ ይባረክ። መንገድ ያማረ የሆነ ውለት ጌታ ካንተ ጋር ነው። ታሪክሽ ተቀየረ። ኃይልሽ ይታደስ። እድሜያችሁ ተቀየረ። ያው ልጅ ዜናቸው እንደ ነቢይ ትቀበለኛለህ? ትቀበለኛለህ? እሺ የት ነበር ሀገሪ? አቤት የት ነው ሀገሪ? ሚዛን ተፈሪ መገንጠያ ይባላል። በቃ መገንጠያ። አሜን። ስለዚህ በእኔ እምነት ከዛሬ ቀን ጀምሮ እዛ ከተማ አትኖርም። አሜን። እግዚአብሔር ምን ይለኛል የምትለኝ ከሆነ
እኔ ቢሆን ይካ ካለ ሆነ መስዋዕት ለመለስ እንጂ አንተ ወሰነ አላኝ ከዛሬ ጀምሮ አዲስ አበባ ሰጠው። አሜን። ቻው። አቅምሽ ይመለሳል። አቅምሽ ይመለሳል። አሜን። ጉልበትሽ ይመለሳል። አሜን። ጸልየሽ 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 እስከማይደክምሽ ድረስ አንቺ በህይወትሽ አውጥተ ሳይሆን ምወጣለሽ ሲጸልይ ነው አንቺ መሳካለሽ። አዎ። ነው አይደለም? ነው። በጌታ ፊት አንቺ ሆነሽ መጸለት ትወጃለሽ። አዎ። ማልቀስ ትወጃለሽ። አዎ። የልብሽ ጉዳይ አንቺ ለማንም ሰው አትፈልግ መናገር። አላወራም። አንቺ እንደ ወንድም እንደ ሴትም ነሽ። አንደኛው ባህሪሽ ምንድነው? የተኛው ችግር ይምጣ የተኛው መከራ ይምጣ ኖሮ ተመቸሽ አልተመቸሽ ሁልጊዜ የልብሽ ምንድነው ለጌታ ብቻ መናገር ነው። አዎ። ቁም እዚህ ጋር እዚህ ቁም እስቲ በአንደኛው ስቴት ላይ ቁም እስቲ በሱ ላይ ቁም እስቲ ከዚህ ተነስተሽ ወደዛ ቦታ ወጥተሽ አንድ ድገም እስቲ ሁለት ሶስት አራት ውጪ አምስት አን ውጪ ስድስት እስቲ ተራመጅ አለ ዝም ብለሽ ወዲው ተራመጅ ሲያለ አሁንም ተራመጅ እስቲ ሰዓት ሮጭ ቀስ ብለሽ አሁን ተመለሽ እስቲ አልከበደሽ ማለት አልከበደሽ አልከበደሽ ቅድም ነበረኝ አሁን ቀለሻል። አዎ። ነው አይደለም? ነው። መቼም እዚህ ያለው ሰው ወደዚህ ሲሆን የሆነ ዳገት አለ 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 አሁን ዳገት የለም። እንደፈለግሽ እዚህ ቦታ እንደምትራመጂ ሁሉ በፊትሽ አቆመ ጌታን አመልሽ። ከዛሬ ቀን ጀምሮ ያለ ድካም አሜን ልብሽ ተፈውሶ መንፈስሽ ተፈውሶ ደስተኛ ሆነሽ እሺ ብለሽ ለጌታ ተገዝተሽ አሜን ለአምልኮ የሚሆን ቤት ኖሮሽ አሜን ጌታን እያገለገልሽ ለመኖር ጊዜ ደርሷል። አሜን። ዘመን ደርሷል። አሜን። ሰዓት ደርሷል። አሜን። ከዚህ በኋላ በዚህ አንቺ አንድ ውሃ አለ ና እዚህ ጋር እስቲ ና ፊትሽ ታጠቢ። ጉዳትሽ የልብሽ ስብራት ሰው ማጣትሽ ጓደኛ ማጣትሽ ቤተሰብ ማጣትሽ ብቸኛ መሆንሽ ልጅ ሆነሽ ከልጆች ልጅ ሆነሽ ወጣት ሆነሽ ከወጣቶች ልጅ ሆነሽ አግብተሽ ያልተሳካልሽ ሰርተሽ ያልተሳካልሽ ድካም ብቻ የበዛልሽ በእድሜሽ ሁሉ አንቺ እስካሁን የሰራሽ ስራ ሴቶች የሚሰሩ ስራ ሳይሆን የወንዶች ስራ እየሰራሽ ታማኝ የሆንሽ እጅሽ ታጠብ እስቲ የእጅሽ ወዝሽ ተበላሽቶ ነው ማየው። አላርጅክ ነበረ። አላርጅክ ለስምንት ግን ማታ ዝም ብሎ አይደለም አንቺ ማስሩ ስራ የለም በሁሉም አልተሳካልሽም። ታጠቢ አሁን ከዚህ በኋላ እጅሽን ፈውሻለሁ። አሜን። ለቅሶ በቃ። አሜን። ሀዘን በቃ። አሜን። ችግር አንቺን አያገኝሽ። አሜን። ይሄ እጅ ነው እንማጠዋ እኔ የሚያጉድ ንገሽ ሙሉ ከአንቺ ላይ እ ይሄን አውጭ እስቲ አንቺ ፎጣ አለሽ ማለት ነው? አምጪ። ይሄ ከዚህ በኋላ ይቀርብሽ። ከዚህ በኋላ ጨርቅ ነው የቀየርከው። ግን የጌታ መንፈስ መንፈስሽ ሲቀየር ሕይወትሽ ሲቀየር ጨርቁን ብቻ አይደለም አንቺ ውስጥሽ እንደዚህ ጥቁር ነው የማየው ደስታትሽ ነው የማየው ይሄ ጉዳይ ሁሉ ከአንቺ ተነስተዋል። አሜን። እስኪ ከዚህ በኋላ ሐዘን በቃ መሰለ ሐዘን በቃኝ። አንቺ አሁን ቀጣ ወር ጌታ ከረዳኝ ብለሽ ከፊት በኩል የሚጠብቀው ጉዳይ ምንም የለሽም። ሉሲ ሉሲ ሉሲ
ሉሲ የምትባል የአክስቴ ልጅ አለች። ሉሲ የምትባል ምን? አክስቴ ልጅ። ረዴት ረዴት የሄቴ ልጅ ነች። የሄትሽ ልጅ? ፀሐይ? ፀሐይ የሄቴ ነች። እህትሽ ናት? ባለቤትሽ ከአንቺ ጋር ጸንቶ እንዳይኖር ለአንቺ ታማኝ እንዳይሆን መቶ ከአንቺ ጋር እንዳይቀመጥ እድሜሽና ህይወትሽ ሁሉ የበረሃ እንዲሆን ከሰው ሁሉ ወደኋላ ሊያስቀርሽ ያየሽ ሰው ሁሉ እስከማይቀበልሽ በአንቺ ላይ ተሰርቶ ያለው መጥፎ ጨለማ ያለው ባልሽ ይወድሻል። እንደሚወድሽ ግን ፍቅሩን መግለጽ አልቻለም። ከአንቺ በላይ ልጆች ይወጣ ነው የሚወዳቸው። ባለቤትሽ ይደክማል፣ ይሮጣል፣ ይሰራል። ሁሌ ይሰራ። እስፔሻሊ ለአምላክ ለእግዚአብሔር ታማኝ እንዳይሆን ከእግዚአብሔር ቤት ልቡ ሙሉ በሙሉ ይዞሮ ነው ማየው። በምድር ላይ ባለቤትሽ ጌታን አይፈልግም። ጌታው ነው እሱ። እንደም አይደለም አይደለም። ካቶሊክ አይደለም አይደለም። ኦርቶዶክስ አይደለም አይደለም። ሙስሊም አይደለም አይደለም። ምን ይሁን የሱ ጉዳይ አይታወቅም። ማንም ኢትዮጵያ ወራ የማይቀበል ሰው ነው። በተለይ ስለ ፈጣሪ ስለሳ በጣም ጠንካራ ልብ ነው ማየው። ይሄ ባለቤትሽ እዚህ ቤት ቆሞ ጌታን ሲቀበል አየው። አሜን አሜን። እዚህ ቤት ቆሞ ጌታን ሲቀበል አየው። አሜን። ሳውዝ አፍሪካ ምን አለሽ አንቺ? እሱ ራሱ ሳውዝ አፍሪካ ያለው እዛ ነው። ሳውዝ አፍሪካ የእሱ ከተማ አይደለም፣ የእሱ ቦታ አይደለም። በድንገት ወጥቶ መመለስ አቃተው አይደለም? እውነት ነው። ሁሌ እመጣለሁ እንዳለ ነው። ሁሌ እንደተዘረፈ፣ ሁሌ እንደተወጋ። 10 ዓመት አስታውሻለሽ? 10 ዓመት ነው ከሄደ ራሱ። 10 ዓመት አልመጣም፣ አሁን ይመጣል። አሜን። ሊያሳብድ ይፈልጋል። መጥፎ መንፈስ ይመጣ ነው ማለት ጨርቅ ጥለ ከተማ ላይ አንተ ሊያሳብድ። የት ነው ቤት አንተ? አሁን መገናኛ እ መገናኛ ቤት ይዛ ነው። ሰላም በለ። ዛሬ መጻ ወጣሃል። አሜን። ሊሆን ያለው ጉዳይ በህይወት ጥሩ ጉዳይ አይደለም የሆነው። አንተ ኖርማሊ መኖር ማትችል ወይ እግዚአብሔር የምታገለግል ወይ 6 ከ6 ምትወር ሆነ። ሰይጣን አንተን በኃይል ይፈልጋል፣ እግዚአብሔር አንተን በኃይል ይፈልጋል። በመሃል ማጥና ኮንፊዝ አድርጎ አንተ አንድ ሊያሳብድ፣ ሁለት ሊገል መጥፎ መንፈስ ነው ማያ። እኔ አሁን ዞር ስል ያየው መንፈስ አለ። ማታ ማታ አንተ ምንድን ነው የሚያደርግህ? ምን አልሽ? መጥፎ መጥፎ። አንቺ እንዴት አወቅሽ? ማይ ቤስት ፍሬንድ ነው። አዎ ጥሩ። አብረን ልንመረቅ ስንል ነው እንደገና መልሰን ወደዚህ የመጣ ነው። ያውለ እኛው በተለይ ማታ ማታ የማየው ጉዳይ መጥፎ ጉዳዮች ነው የማየው። ይሄ ማታ ማታ የምታየው ነገር እርግል ማታ ነው። በቀን ምድር አንተ እንዲያሳብድ ይፈልጋል። በዛሬ ግን አሁን ቃል ባላወጣ አሁን ባልጸልይ ኖሮ ፍጻሜ ያማረ አይሆንም። ከዚህ ቀን ጀምሮ ታሪክ ተቀይሯል። አሜን። በቃ ያ መንፈስ ድጋሚ አታገኘውም። አሜን። ነፃ ወጥተሃል። አሜን። አያገኝህም። አሜን። እዚህ ቤት መጥቶ ጌታን ሲቀበል አዲስ ሰው ሆኖ በፊትሽ ወርቆ ከዛሬ ጀምሮ ይቅርታ ብሎ ይቅርታ ሲጠይቅ ነው የማየው። አሜን። መረጠ ነው ራሱ ስሙ መረጠ አይደለ? አዎ። ጠርቻለሁ፣ ይመጣል። አሜን። ሰላም አድርጋለሁ። አሜን። እረፍት አድርግሻለሁ። አሜን። ሲኤምሲ ላይ የራስ ቤት ይኖርሻል። አሜን።
አዳማ ያንቺ ቦታ አይደለም። አሜን። ከከተማ አንቺ ከዛ አወጣሽ። አሜን። እድሜሽ መልካም ይሆናል። አሜን። ሳሪስ አቦ አንቺ ምን አለሽ? ሳሪስ እህቶቼ ወንድሞቼ ሳሪስ አቦ ናቸው። ሳሪስ ካዲስ እኮ አካባቢ አንድ አካባቢ ነው። እሺ ፀሐይ የምትባለው እዛ ናት? አዎ። የመጀመሪያ ባለስልጣን ነው። አሜን። አንድ ጊዜ ጸጥ እጅ ከፋል ሲል ያላሰባችሁ ሰይጣን ያዘጋጀላችሁ የተኛውን ጨለማ መንፈስ ዛሬ ከቤታችሁ ነቅያለሁ፣ ከህይወታችሁ ነቅያለሁ፣ ከዓላማችሁ ነቅያለሁ። በምክንያትሽ ቤተሰቦችሽ ይጎበኛሉ። አሜን። የእግዚአብሔር ክብር ያገኛቸዋል። አሜን። ታሪካችሁ ተቀየረ። አሜን። ስማችሁ ተለወጠ። አሜን። ፈጽሞ ያማረ ሆነ። አሜን። ከዚህ በኋላ አትያዙ። አሜን። እግዚአብሔር ከዚህ በኋላ አልያዝ በዚህ ከዚህ በኋላ አልያዙ። ዛሬ ወደዚህ ጉባኤ ምን አስገባ ያለ ያለ ሰው አለ? በህይወት ማቶሎ ፔንቴ ነው። ዛሬ ምን እንዳስገባ እዚህ ገብተ ግራ ገብቶ ነው። ማይክ ስፕሪንግ ስፕሪንግ ነው። ና ቶሎ ብለ
ምን ጉዳይ አለ አንተ ከዛይት ጋር በተያዘ ተውስኩኛል እ ተውስኩኛል አብራችሁ ናችሁ? ይሄ ናችሁ ይሄ ናችሁ የራስህ ልጅ ዘጥታለህ አሜን አጀይባ አጀይባ እችላለሁ አጀይባ ናይስ ተውስ እኔ ወርቃ ነው ማለት ምንድን ነው? ጌፍ ነው ከኢየሱስ ጌፍ ሰላም በይ ቤቲ ህይወቲ ነገሪ አይበተንም አሜን እኔ ካንተ ጋር እሆናለሁ አሜን ብዙ አላስጨነቀ ሲከረ አይቀርልህ ከትናንት ወዲያ ማታ ይኸውልህ ደግሞ የምትሆነው ልንገርህ አንተ ከመጣሁ በኋላ ቆይ የምትሆነው ልንገርህ አንድ አዲስ አበባ ሁለት ስራ ተቀይረው ዛሬ እኔ ባልጸልም ልመጣ ያለ መዘዙ ከባድ ነው አሁን በዚህ ሰዓት በስሜ መጥሪያ ወጥቶ ፖሊሶች እየፈለጉ ነው በዚህ ሰዓት ደውለህ ሰምተህ ወይ አልሰማህም ደውለህ ነበር አላልሰው አሁን በዚህ ሰዓት እየፈለጉ ነው ሳይጸልም ብትይ ኖሮ ያስገቡ ነበር አሁን ግን ሄድ ችግር የለም ና ተባርካችሁ ነው እዚህ ጋር ደግሞ ናይ እዚህ ጋር ናይ አንቺም አንተም ሃሌሉያ እንደው ተመችቶኛል ከዛሬ ቀን ጀምሮ ወስኛለሁ ያለ ነው እሺ እጅ ከፋር እስቲ ከፋር ሁለት እጆች አንቺ ከፋር እግዚአብሔር ሆይ ሁለት እጅ እግዚአብሔር ሆይ ስሜ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጃለሁ ሰይጣንን ክጃለሁ በቤቴ ይኖራለሁ ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ አዲስ ሰው አድርገኝ በጌታ በኢየሱስ ስም አሜን በል አሜን ሰላም በላችሁ አለ አንቺ በጌታ ነበርሽ ለሱ ብለሽ አንቺ ደግሞ ብዙ ወሸት የለም ያው ደግሞ እሱ ለአንቺ ብሎ ዛሬ ገና ተቀበለ ተባርካችሁ ይኸውልሽ የእልልታ ጊዜ የደስታ ጊዜ ላንቺ ይሆንልሻል። አሜን። ልብሽ አይሰበር። አሜን። ባዶ አትቀርም። አሜን። ሰይጣን አንቺ በህይወትሽ የማይጠፋ ሌላ ሁለት መጥፎ ሀዘን ውስጥ ሊከትሽ ደሞት ይቀበላለሽ ትበቀያለሽ አሜን እዚ እኔ በዚህ እኔ ይበቀላለሁ ይበቀላለሁ መንፈሱን ይበቀላለሁ መንፈሱን ይበቀላለሁ እዚ ህፃን ልጅ አለ ነው ልጅ ካለ እዚ ካለ አንዴ ቆማ አንሳት እንዴት ነው ይሄ ኢየሱስ ጌታ ነው ሶ ባለቤትና አንድ ኮሚስቲ ባላምስ ናችሁ? አዎ። ካንቺ በፊት አንተ ከሷ በፊት አግብተሃል? ለሷ አውርተሃል? አግብተሃል? አዎ። ከሷ በፊት አውርተሃል? አዎ። አግብተሃል? አዎ። ላንቺ አውርተሻል? አውርተሻል? አዎ። አንቺም አግብተሻል? አዎ። ለሷ አውርተሻል? አዎ። ተርፋቸዋል። ያለ ፍላጎት ነው አንተ ወደዛ ጋብቻ ውስጥ የገባው ሲጀመር? አዎ።
1994 ታየው ከተማ ለቀ ሀገር ለቀ ስለታየው ከተማ ለቀ ሀገር ለቀ ወጥተህ ስትታየው ቀን ማታ ጧት ማታ የሆነ ጨቅጫቃ ስታየዋት ቡርቶ የምትባለው ኢየሱስ ጌታ ነው። እስቲ እጅ ከፍ አድርጉ።
በአዲሱ አመት የራሳችሁ ቤት አሜን የራሳችሁ መኪና አሜን ወንድ ልጅ አሜን እግዚአብሔር ያዘጋጀላችሁ አሜን ካላሰባችሁ ቦታ አሜን ያላሰባችሁ ነገር አሜን እግዚአብሔር ያደርግላችሁ አሜን ተሰራ ሁሉ ተነሳ አሜን እጅና ወዛወዝን ነገር አይበላሽ ነገር አይበላሽ ወዲ አይበላሽ ህይወት አይበላሽ ታሪክ ይቀየራል ታሪክ ይቀየራል በእጅ ያለው ትንሽ ጉዳይ አበዛለሁ አሜን ሽሞትን መልካም አደርጋለሁ አሜን እኔ ካንተ ጋር እሆናለሁ አሜን ያወጣው እኔ ነኝ ቤቱ እኔ ነኝ ሰጠው አሁን ሌላ ቤት ሰጣለሁ አሜን በኢየሱስም በእጅ ያለው 880 ብር በጌታ በኢየሱስም ወደ 8 ሚሊዮን ብር ይቀየር አሜን ቻው አሜን ናይስ ትምጣ እሺ አንደ ሩጭ ወደዛ አንደ ሩጭ ሩጭ ነው አ ከዛ ወደዚህ ሩጭ እሺ ወደ እኔ ሩጭ እሺ ወደዛ ሩጭ እሺ አንተ ወደዚህ ሩጭ ልጅሽ ኦሮጦ ያልተገበ በልቶ ያልተገበ በጣም መልካም ልቡ ቅን የሆነ በልጅነቱ እግዚአብሔር የሚወድ በጣም በጣም ከባድ ማስተዋል ያለው በጣም መልካም መልኩ የሚያምር ልቡ የሚያምር እድሜው የሚያምር በእጅሽ እኛው እጅ ህፃን ልጅ ልክ እንደዚህ እንደማያት ሁሉ ጊዜ ቀን ማታ ከአይንሽ ዞር ብሎ የማያቅ ልጅሽ ነው ልጅሽ ማለት ዞር ብሎ አያቅ እኔም ዞር እንድልህ በላሽ ጠጠሽ ተቸገርሽ ኖረሽ ሁሉ ጊዜ ስትወጪ ግቢው ትዘጊያለሽ ግዜ ሁሌ ማለት አንቺ ከድሮም ስጋት አለሽ ይሄ ልጅ ከሌላ ሰው ጋር ቢገናኝ ቢጋጭ የሆነ ጉዳይ ቢሆን በሰው ሀገር ችግር እንዳይመጣ እያልሽ ሁሉም ልጆችሽ አይጫወቱም ከሰው ጋር አይጫወቱም ግቢስ ነው የሚውለው ስትወጪ ትዘጊያለሽ ትዘጊያለሽ እንደሰጋሽ እየሰጋሽ እየሰጋሽ በጣም አለ ብሎ ያወሩ ቤት በኩል ሾልኮ ይወጣ ሲወጣ ማላየሽ እንግዳ ሲመጣ ነው ወጣሽ አጣሽ ዋና ስሙ ያለ በዋና ስሙ ሰማችን ምጣዩ ቤቢ ይታለሽ ቤቢ ይታለ ቤቢ ይታለ ግቢ ውስጥ አጣሽ ወርዛ ሀልሽ አጣሽ ወርዛ ሀልሽ አጣሽ ግራ ቢገባሽ ልጅሽ ቤቴ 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 ያለሽ ቤቴ ናይ ቤቴ ሲጋ ቶሎ በስቲ ቤቴና ለሁለት ተነሱ ጫውቱ ነበር እሄ ልጅ እናንተ እዚህ ቦታ እየተገቡ እየተገባ ብለሽ ሁለቱም ገረፍሻት በዛቀ በጣም ሁለቱም ገረፍሽ በጣም በቤት ተብቶ ዛሬ አትኖሩ ገላ በጣም ገረፍሽ ከዛ ከግቢ ወጣሽ ወርዛ ሄርሽ የለም ወርዛ ሄርሽ የለም ወርዛ ሄርሽ የለም ከብዙ ቆይታ በኋላ ልጅሽ እንዴት እንደሞተ ባታቀ የሞተው ልጅ ይዞ ካበሳ ህፃኑ ስለማያውቁ ለቀበሌ ለመስጠት ቀበሌ ልጆ ለመሄድ የሬሳ ማለት ነው አዳማ ገቦ ከከተማ ወጣ ብሎ ያለው አለሌ ውሃ አዩ አለሌ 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 ነው አለሌ ወንዝ አለሌ የሚባለው ወንዝ ላይ ልጅሽ ውሃ ሳይሆን የበላው ሰው ነው የበላው ከቤት ጭምር ይዞ የሄደው ሰው ነው አንቺ አልገባሽም አንቺ መታገ ምንድነው እንዴት ልጄ ከአዲስ የአዲስ ልጅ ከሱ ጋር አብሮ የሞተ ልጅ ነው የሞተ አሹ አሹ ምን ባለው ሁለቱ የሞቱ እስከ ዛሬ ምስጥሩ አታውቀው እንዴት ይሙት አታውቀው አላቅ ይኸውልሽ በየአመት ግብር ይገበራል ለዛ ውሃ ግብር ይገበራል እውነት ነው በየአመት ሁለት ሰው ካላገኘ ውሃ ሁሉ ያሰግራል እውነት ነው ግብር የሚያሰጡ ሰው የሚሰጡ ሰዎች ልጅሽና አሹም ባለች እናንተ በግምት ያሰባችሁ አንድ ነገር አለ ማይቢ ማን ያቃል ውሃ ላይ እየዘለሉ ብላችሁ ነው አይደለም ይሁንቱ እጅ ተይዞ ነው ውሃ ውስጥ የገቡት ተይዞ ገብቶ ልጅሽ ሲሞት አየው አሹ ሲሞት አየው እህል ከሞተ በኋላ አዳማ ላይ አስርሽ አልተመቸሽም ባሌ አልሽ ባልሽ የለሽም
በሰዎች ሁሉ መናገር ፈለክሽ ግራ ቢገባሽ የሞቶ እረሳ የሞቶ እረሳ ይዘሽ ሆሳናች ምን አለሽ? የሱ ቤተሰቦች ሆሳና ነው። የሱ ቤተሰቦች የኔም የሱ ሆሳና ናቸው። የሞቶ ህፃን ልጅ እረሳ ይዛችሁ ወደ ሆሳና ሄዳችሁ ሆሳና ወሰርኳ ሆሳና የሞቶ ማነው ይባል እንጂ እስከዛሬ ድረስ ልጅሽ ባይኑ ውስጥ ነው ያለው። ባይንሽ ውስጥ ነው ያለው። ስለዚህ ሁለት ትጮህ ያለሽ ስለዚህ ሁለት ታስብ ያለሽ ትጨነቂያለሽ ታለቅሻለሽ። እሷ በጣም ነው የምትወደው። ነይስ ታትወጪ ያለሽ አንቺ ልትይኝ ማለት ነው። በፊት ሲጸልይ ሁሉ ጊዜ አብራቸው መጸልዩ ከእሱ ጋር ትጸልያላችሁ። አሁን መጸለይ አልቻልሽም፣ መማር አልቻልሽም፣ መኖር አልቻልሽም። ማታ ማታ በራእይ ይመጣል። ሁለት ታለቅሻለሽ። አንቺ ስታስተምሪ ማለት ነው አንድ ቀን ስራ ሰርተሽ ሁለት ሰው ቤት ዞረሽ አንኛ ባለቤትሽ ገንዘብ አይልክ ቤተሰቦች ምድር አያሙ ከተማ ለገሽ በብዙ ስቅላ አንቺ ያሳደግሽው ለእሷም ለእሱም በስቃይ አንቺ ያሳደግሻል። ሆኖ ግን ዛሬ ተስፋ ቆርጠሻል። አሁን ከሞቶ ከእሱም በላይ የእሷ ጉዳይ ደግሞ ትጨነቂያለሽ። ትምህርት መማር አልቻለችም፣ እምቢ ብላለች፣ አቋርጣለች። አሁን የዚህ ትምህርት ማን ነው? ናይ ቤት የነስቲ ለካ እሷ ራሱ ዘርግና አባቴ አባቴ እባክህ እባክህ የትኛው ጉዳይ ይቅርብ የትኛው ጉዳይ ይቅርብ አንተን ማየት እፈልጋለሁ አንተን ማግኘት እፈልጋለሁ ናልኝ ማየት እፈልጋለሁ ናልኝ ናልኝ ከዚህ በኋላ አንቺ አሁን ከእናት ጋር መኖር ሁሉ አስጠላሽ ነው። ከተማ ለቀሽ አዲስ አበባ ገብተሽ በፀሐይ ብሎ ምትኖረሷ ደግሞ ይኸውልሽ ህይወትሽ ሙሉ ስቄ በማየው ዛሬ እንደዚህ ያዘሽ ነው ያለቀሽ ነው። ገና እሷ ሶስት ወልዳለች። አሜን። እኔ መጥቶ እዚህ ቆሞ ነው ማለት መረጥ ነው። በቅርቡ ይመጣል። አሜን። ከተማው ትቀይራላችሁ። አሜን። እሱን ያልተረዳው ነገር አለ። አንዳንድ ወሬ ሰምቶ ማመን ያቃተው ነገር አለ። አሁን ያለሽበት ቤት አለ። የቤቱ ምስጢር አልገባውም። አንቺ ያለሽበት ቤት ሁኔታው አልገባውም። አልነግረውም እኔ
ለማንም ነገር ያላቀ ምስሩ አንነገርሽ አ መልካም የሆነ ጉዳይ እዚህ ይኖርሽ አሜን ነገርሽ መልካም ሆኖ አሜን በህይወት እስካለሽ አንቺ ከኛ አትለይም ከኛ ታገለግያለሽ አሜን አንቺም ታገለግያለሽ አባትሽ ወጥቶ ጌታ ይቀበላል አሜን ህይወታችሁ መልካም ይሆናል አሜን አዳማ አትኖርም ሆሳና ማትወኝ እግዚአብሔር ሁሉ ጉዳይ ቦታ ያስይዛል አሜን አንድ ጊዜ ተረጂ ጨርቁ ቅድም እንዳወጣች ሁሉ ጌታ ከአንቺም ከሷ ሀዘን ተነስቷል አሜን አንቺ ሰላም ብሏት አንቺ በያት ነይ መጸለይ ብቻ ነው የለመደው መጸለይ ብቻ ለማታ መጸለይ እነት ነው እንደ ልጅ ወጥቷ አይጫወቱም አንቺም አታጫወቱም እኔም ሌላ ቦታ ማለት እነሱ ፕሮግራም አሲጃቸው ቤቢ ፕሮግራም ይመራል እሷ መጽሐፍ ቅዱስ ታነባለች ያቺ ደግሞ ዝማሬ ትዘምራለች የሂቴ ልጅ አለች በቃ እኛ ሰፈር እንደ የለም እኛ ብቻ ነን ተጽኖ አለ በጣም ግን ሌላ ሰው ጋር አይሄዱም እኔም ማለት ከመጣው ቸርች አዳማ ጥቢያ ካሎኔ በቃ ቤቴ ነው መጸልዩ እግዚአብሔር ቃል እስኪያመጣ ድረስ ማለት ነው አሁን ግን ከዛ በኋላ አንቺ አሁን መጸለይ አስብሽ አተሻለ መጸለይ አስብሽ ልጅሽ ከሞተ በኋላ መጸለይ አክቶሻል አልተኛ በኋላ ግን ምን አክቶሻል እኔ አሁን ይሄ ነው የምሰበው አቅምሽ ይመለሳል አሜን ጉልበትሽ ይመለሳል አሜን ጸጋሽ ይመለሳል አሜን ለልጅሽ አትጨነቂ እኔ ካንቺ ጋር ሆናለሁ አሜን የካሳ ልጅ ይኖርሻል አሜን እስካሁን ምትይው ህይወት እየመጣ ነው ያለው አሜን ይሄ አዲሱ አመት ያቺ አመት ነው አሜን ከዛሬ ጀምሮ በኢየሱስ ማጭ እጅሽን ደስታሽ ሙሉ ሆነዋል ከአይምሮሽ ካዘን ሁሉ ነገር ይያለው አሁን ትምርት ጊዜ ተዘጋ አንቺ ቦርት ነገር ነው አንድ ሷ ለማሪም ያለች ነው ለሷ ደሞ የሚሆን በየወር አንድ ሺህ ኬት ላምጣ ምትይው ጉዳይ ነው ማየው ውድ በሆነ ትምርት ቤት እሷ ትማራለች እግዚአብሔር ባጀት ሁሉ አዘጋጅቶላታል አሜን ሰላም አድርጋለሁ አሜን ፈጽሞ ሆነልሽ አሜን